በኢትዮጵያ ምርት ገበያ ላይ ላኪና አቅራቢ ይተዋወቃል? በርግጥ ምኑን ያጣጣሏችሁ? የተገበያ የጣልቃ ገብነት የደላላ ጣልቃ ገብነት አለበት። ለዚች ሀገር የሚያመጡት ፋይዳ ምንድነው? የሕግ አግባብ ያተገባበር ፍርአትም የለንም። መወገር ነው ያለባቸው ወይስ እንዳማራጭ ዛሬ መቀመጥ ነው ያለባቸው? ምርት ገበያው ላይ ዱካን ያለየ የግብይት ፍርአት ነው ያለው። አንቆ ያዘበት ምክንያት ምንድነው ብላችሁ ታስባላችሁ? ኤክስፖርተሩ እንዳይከሰር በገደብ ነው። ምርት ገበያው ለብቻው ለምንድነው የሚታበየው? ኢንፎርስ አድርገን ወደ ምርት ገበያው አንሰበብ። ምርት ገበያ ይሄን ሁሉ አረጋለው ሲል እንዴ? አንዱ ተቋም ይቻለው ሌላው ያቀፋል መለምነት የለንም። በመላው የናንተ አምራቾች ጥምር ያሉበት ኔትወርክ አለ ይሄን አጥንታቸው ግብይት ማዕከል ሄዶ መግዛት የሚችሉበት አስተራር ስላለ ያ ነገር ተግባራዊ ተደርጓል።